ሰላም፣ እንዴት ናችሁ? ዛሬ ስለ አንዳንድ ኮማንዶችን ሊኑክስ ላይ እናያለን ማለት ነው። ሊኑክስ ላይ ባለፈው እንዴት እንደምንጭን አይተናል። አጨጫኑ እንዴት እንደሆነ፣ ቨርቹዋል ቦክስ ላይ እንዴት ነው ምንጭ ነው የሚለውን እሱን አይተናል። እሱን ያላያችሁ ሰዎች ካላችሁ ግን እሱን መጀመሪያ እንዴት እንደሚጫን ቪዲዮ ስላለ ዩቲዩብ ላይ እሱን ማየት ትችላላችሁ። ዛሬ ግን ቀለል ያሉ ኮማንዶችን እናያለን ማለት ነው። ስለዚህ ቨርቹዋል ቦክሳችን እንክፈተው። ኦኬ፣ ስለዚህ ቨርቹዋል ቦክሱ ይህን ይመስላል። እዚህ ጋር አቡንቱን እንዴት እንደምንጭን አይተናል። ለመጫን ከፈለጋችሁ ላይ ኒው ብለን ነው የምንጭነው፣ ግን ዛሬ ኖርማሊ የተጫነው ላይ ነው የምንሰራው ማለት ነው። እዚህ ላይ ካሊ ሊኑክስ የሚባል አለ። በሱም መጫን ትችላላችሁ። እሱንም ዛሬ ግን የምናየው አቦንቱ ላይ ነው። አቦንቱ ነው ባለፈው እንዴት እንደሆነ አጨጫኑን ያሳየዋቸው። ስለዚህ እዛ ላይ ነው የምናየው ማለት ነው። ተመሳሳይ ነው ያው ካሊ ሊኑክስ እና አቦንቱ ተመሳሳይ ናቸው። ስለዚህ እኔ አቦንቱ ላይ ነው የጫንኩትም ሳሳይም ያሳየዋችሁ አቦንቱን እንዴት እንደሚጫን ነው። ካሊ ሊኑክስ እንዴት እንደሚጫን ከፈለጋችሁ እኔ አጋጣሚ ነው ጭኘዋለሁ ለካሊ ሊኑክስ ሁለቱንም ማለት ነው። ስራቸው ግን ተመሳሳይ ነው። የተወሰነ ነገር የሚለያይ ይኖራል፣ ያው እሱን እናያለን ወደፊት። ስለዚህ ይህንን ዳብል ክሊክ አድርጌ ልክፈተው። አቦንቱን ይሄ ነው፣ ይህን ልክፈተው። ስለዚህ አሁን ከፍቶልኛል። ፓስዋርድን አስገባለሁ። ኦኬ፣ እሺ፣ እየከፈተ ነው። እሺ፣ አሁን ከፍቶልኛል። እንግዲህ እንደዚህ ነው ሲመጣ፣ እንደዚህ ነው እንግዲህ አሁን ከፍቷል። ኖርማሊ ይሄንን እንትኑን ያው ትንሽ ዙም ስላረኩት ነው፣ ያው ማሳነስም ይቻላል። የእናንተ እንደዚህ ሆኖ ነው የሚመጣላችሁ በእርግጠኝነት፣ እንደዚህ አካባቢ ሆኖ ነው የሚመጣው። እንደዚህ ሆኖ ነው የሚመጣላችሁ ማለት ነው። ስለዚህ ያው እንትኑን ከፍ ለማድረግ ሴቲንግ ውስጥ ነው የምናስተካክለው። ያው ትልቁ ለርግና ላሳያችሁ። እሺ፣ ስለዚህ ያው ሪዞሉሽን ለማስተካከል እዚህ ውስጥ ነው የምታስተካክሉት ማለት ነው። ስለዚህ መጀመሪያ ልዝጋውና ላሳያችሁ። እዚህ ላይ አክቲቪቲ ትሄዱና አክቲቪቲ አሁን ማሳያችሁ ሴቲንጉ ይሄ እንትኑን የሚታየውን ዲስፕላይ የሚሆነውን ከፍ እንዲል ለማድረግ ነው። ሴቲንግ ብለን እንጽፋለን። እዚህ ላይ ሴቲንግ ስለዚህ እንደዚህ ይመጣል። ያው ሪዞሉሽን እዚህ ላይ ነው የምታስተካክሉት ማለት ነው። ይሄ በትልቁ እንዲሆን ከፈለጋችሁ እዚህ ላይ እንደምታዩት ሪዞሉሽን ይላል። እሱ ላይ ይችን ለምሳሌ ክሊክ እናደርጋት፣ እንደዚህ ይመጣልናል። እየመረጣችሁ የትኛው ዝቅተኛ ነው የትኛው ከፍተኛ ነው የሚለውን እንደ ስክሪናችሁ ስፋት፣ እንደ ላፕቶፓችሁ፣ እንደ ኮምፒውተራችሁ እዚህ ላይ እየመረጣችሁ ማስተካከል ትችላላችሁ ማለት ነው። ስለዚህ ይህንን ካልኋችሁ ወደ ዋናው ስራ እንሂድና እዚህ ጋር ተርሚናሉን ምንጽፍበትን ለማምጣት አንደኛ እዚህ ላይ ራይት ክሊክ ብለን ኦፕን ተርሚናል የሚለውንም ማምጣት እንችላለን። እዚህ ላይ ኦፕን ተርሚናል፣ አለዛ ደግሞ አክቲቪቲ የምትላለች አክቲቪቲ ላይ ስንነካት እዚህ ላይ በመጻፍ ተርሚናል ብለን እንጽፋለን ማለት ነው። እዚህ ጋር ተርሚናል ይኸው እዚህ ጋር ይመጣላችኋል ማለት ነው። ማንኛውም ነገር በሰርች አድርጋችሁ ለማምጣት ከፈለጋችሁ እዚህ ላይ ተርሚናል የምትለዋን ይችን ማለት አክቲቪቲ የምትለዋን ትነካላችሁ። አክቲቪቲ የምትለዋን እንደዚህ የፈለጋችሁ ጽሁፍ ትጽፋላችሁ ማለት ነው። ያው ተርሚናል ብዬ ስጽፍ እዚህ ጋር ይመጣልኛል ማለት ነው። ስለዚህ አሁን ዋናውን ስራ የሚሰራው እዚህ ላይ ነው። እንግዲህ እንደዚህ ይመጣላችኋል። እናንተ ሩት ብላችሁ ከሰጣችሁት
ሩቱ ላይ ያመጣላቸዋል ስሙን እንደዚህ ማለት ነው። ስለዚህ ዛሬ የምናያቸው ትንሽ ቀለል ያሉ ኮማንዶች አሉ፣ እነሱ እናያለን። ሶ እዚህ ጋር እነዚህ ኮማንዶች ናቸው፣ ሲዲ ሊስት ኤልኤስ ኤልኤስ ማይነስ ኤ ኤልኤስ ማይነስ ኤልኤ ተች ኤምኬ ዲር ሜክ ዳይሬክተሪ ማለት ነው። እንደዚህ እናያለን ማለት ነው። ያው ሲዲ ማለት እንግዲህ ከጻፍንበት ወደ ሌላ ቦታ ለመውጣት ነው። ኤልኤስ ማለት ሊስት ነው። ስለዚህ ለምሳሌ ኤልኤስ ብዬ እዚህ ጋር ብጽፍ እዚህ ጋር የተጻፉትን ያመጣልኛል ማለት ነው። እስከ ዛሬ ክሪት ያረኳቸውን ያመጣልኛል። ለምሳሌ እዚህ ላይ ፋይል የሚል አለ፣ ኤፍቱ የሚል አለ። ስለዚህ እንደዚህ ያመጣልኛል። ስለዚህ አሁን ይህንን ደግሞ ለማጥፋት ከፈለግን ክሊር ብለን እንጽፋለን ማለት ነው። ይኸው ኢንተር ክሊር ብለን ኢንተር ስንጽፍ ወደ ኖርማሉ ይመልሰናል ማለት ነው። ኤልኤስ ኢንተር አልሁኝ። ለምሳሌ ሲዲ ብዬ ሲዲ ማለት ወደ ዋናው እንዲመለስ ማለት ነው። እንደ ባክ ነገር ነው። ለምሳሌ መጀመሪያ ስገባ ይሄ ነው። አሁን ክሊር ላርግና ክሊር እንደዚህ። አሁን ከዚህ ወደዚህ እንዲሄድ ማለት ነው። የሆነ ጽፌ ከነበረ አሁን ኤልኤስ ብዬ ጻፍኩኝ ኢንተር ስለው አመጣልኝ። ወደ ዋናው ለመመለስ ከፈለኩኝ ሲዲ የሚለውን እጽፋለሁ ማለት ነው። ስለዚህ ይህን ይመስላል ሲዲ እና ኤልኤስ። ኤልኤስ ያው ፋይሎችን ሊስት ነው ያሉትን እንደ ለማወቅ ከፈለግን ማለት ነው። ስለዚህ ይህን ክሊር አድርገውና ክሊር ኢንተር። እሺ ኤልኤስ ማይነስ ኤ ዲስፕላይ ኦንሊ ሂደን ፋይል ይላል። የተደበቁ ፋይሎችን እንድናይ እኛ የማናያቸውን ፋይሎች ለማየት ከፈለግን ኤልኤስ ማይነስ ኤን እንጽፋለን ማለት ነው። እኛ ማናያቸውን ፋይሎች ለማወቅ ከፈለግን ኤልኤስ ማይነስ ኤን እንጽፋለን ማለት ነው። ሶ እዚህ ጋር ጽፉ ግን ኤልኤስ ብዬ ለምሳሌውን ማይነስ ኤ ብለው ስፔስ ካለ ስፔስ ምንም አያመጣልኝም። ኤልኤስ ኤ ኮማንድ ኖት ፋውንድ ይላል። ሶ ኬስ ሴንሲቲቭ ነው ይሄ ሊኒክስ ማለት። ስለዚህ ይህን ክሊል ላድርገውና ላሳያችሁ። ክሊር። እሺ አሁን ኤልኤስ ስፔስ አርዬ ማይነስ ኤ ባደርግን ሄደን የሆኑ ፋይሎችን ያመጣልኛል ማለት ነው። ስለዚህ አሁን ኢንተር ብለው አያችሁት አይደል? ልዩነቱን በዚያው እያያችሁ ትሄዳላችሁ ማለት ነው። እንደዚህ ያመጣልኛል። አሁን እነዚህ ሂደን የሆኑ ፋይሎች ናቸው፣ እኔ የማላውቃቸው የማላያቸው ማለት ነው። ይህን ይመስላል። እዚህ ላይ ማወቅ ያለባችሁ ቅድም እንዳልኳችሁ ኤልኤስ ማይነስ ብቻ ካለ ስፔስ ኤ ካረጋችሁት ምንም አይሰራላችሁም። ስለዚህ ይህንን ማወቅ አለባችሁ ማለት ነው። ስለዚህ ሌላኛው ምንድን ነው? እሺ ኤልኤስ ኤልኤ ዲስፕላይ ሂደን ኤንድ አንሄድ ፋይል። ስለዚህ ኤልኤስ ማይነስ ኤልኤ ደግሞ ምንድን ነው? ሁለቱ ነው ሂደን የሆኑትንም እኔ ለምሳሌ ዲስክቶፕ ላይ ማያቸውን ሁሉ ሊያመጣልኝ ይችላል ማለት ነው። ስለዚህ ይህንን እንየው። ሁለቱንም ሂደንና አንሄድ የሆኑትን ለማወቅ ከፈለግን ኤልኤስ ብለን እንደ ቅድሞ ስፔስ፣ አሁን ስፔስ አላረግ ላሳያችሁ። ኤልኤ ብለው አያመጣልኝ። ማያችሁት አይደለ? ኤልኤስ ማይነስ ኤልኤ ኮማንድ ኖት ፋውንድ ነው የሚለው። ሶ ኬሲን ሴት ነው ያልኳችሁ ለዚህ ነው። ስለዚህ ኤልኤስ ስፔስ ማይነስ ኤልኤ የስ አያችሁ፣ ኢንተር ስለው ይሄንን ሁለቱንም ያመጣልኛል ማለት ነው። ሂደን የሆኑትንም አንሃይድ የሆኑትንም ማለት ነው ያመጣልኛል ማለት ነው።
እንደዚህ አመጣልኝ ማለት ነው። ሂደር የሆኑትንም አዳይድ የሆኑትንም እሺ ኤልኤስ እንደዚህ ልዩነታቸው እንደዚህ ናቸው። እንግዲህ ኤልኤስ ማለት ሊስት ነው። ኤልኤስ ስፔስ ማይነስ ኤ ማለት ዲስፕላይ ኦንሊ ሂደን ፋይል ነው። ሁለቱንም ሂደና አንሃይድ የሆኑትን ከሆነ ደግሞ ኤልኤስ ማይነስ ኤልኤ ስፔሱ እንዳለ ሆኖ ማለት ነው። በመሀል እንደዚህን ያሳየናል ማለት ነው። ኦኬ እዚህ ላይ በአማርኛ ነው ዴቱን አሁን እስከ ቀኑ ሁላ ነው መቼ ክሬት እንደሆነ ያሳያቸዋል ማለት ነው። እዚህ ላይ ቀኑን ሰዓቱን ያሳየናል ማለት ነው። ስለዚህ በዚህ መንገድ ማየት እንችላለን። ይህንን ክሊር ለማድረግ ለማጥፋት ከፈለግን ክሊር የሚለውን ጽፈን ክሊር የሚለውን ጽፍና ኢንተር ስንል ያጠፋልናል ማለት ነው። እሺ ሌላ ምንድን ነው ላሳያችሁ የፈለኩት? ክሬት ፋይል እና ክሬት ዳይሬክተሪ ኦር ፎልደር። ለምሳሌ ተች ክሬት ፋይል ማለት ነው። ስለዚህ እዚህ ጋር እንየው ተች ብዬ ክሬት ማድረግ የፈለኩትን ፋይል ማለት ነው። ለምሳሌ እዚህ ጋር ፋይል ቱ ብለው ኢንተር ብለው እዚህ ጋር ኦኬ። ስለዚህ አሁን ኢንተር ስለው ይህንን ፋይል ቱ የሚለውን ክሬት ያደርግልኛል ማለት ነው። አሁን ይህንን ለማወቅ ደግሞ እንዴት ነው ማድረግ ያለብን? የት ላይ ነው ያስቀምጠው የሚለውን ፋይል ቱ የሚለውን ክሬት አድርጎ ግን የት ቦታ እንዳስቀምጠው አሁን ማወቅ አንችልም። ስለዚህ እሱን ለማወቅ ይህን ላጥፋውና አሁን ክሬት አድርጌዋለሁኝ። ይህንን ፋይል ቱ የክሬት ያደርኩት ስሙ ማለት ነው። ፋይል ቱ የሚለውን የት ቦታ እንዳለ ለማወቅ ከፈለኩኝ ይህን ላጥፋና እሺ ይህንን አጥፍቻለሁ አሁን የት ቦታ ነው ያደረገው የሚለውን ማወቅ አልችልም። ስለዚህ እሱን ለማወቅ ኤልኤስ ብዬ የት ላይ እንዳስቀምጠው ማወቅ እችላለሁኝ። ኤልኤስ ቢዚ የሆነች ነው ትንሽ ኮምፒውተሯ። ኦኬ ኤልኤስ ኤልኤስ ብዬ ኢንተር ስለው ፋይልቱ የት ላይ እንዳለ እዚጋ ማወቅ እችላለሁ። አየሽ አይደለ? በዚህ በኩል ዴስክቶፕ ይላል፣ ዶኩመንት ይላል፣ ዳውንሎድ ይላል። ስለዚህ የት ላይ ነው ያስቀምጠው ፋይልቱ የሚለውን ዳውንሎድ የሚለው ላይ ነው ማለት ነው ያስቀምጠው። ዳውንሎድ የሚለው ላይ አሁን ክሬት ያደረኩትን አስቀምጦታል ማለት ነው። ኦኬ ስለዚህ አሁን ዴስክቶፕ ላይ ክሬት ለማድረግ ከፈለግን ዴስክቶፕ ላይ አሁን የምታዩት ላይ እዚህ ላይ ኤም ዋን የሚል አለ፣ ሲ ቢ የሚል አለ። ስለዚህ ልክ እንደዚህ ማስቀመጥ ከፈለግን ምንድን ነው ማድረግ ያለብን? ይህን እናጥፋውና ክሊር እንበልና ክሊር ምን ማድረግ አለብን? እዚህ ጋር ሲዲ ብለን ዲስክ ቶፕ ዲስክ ቶፕ ብላችሁ ስጽፉ የመጀመሪያ ዲስክ ዲን በካፒታል ማድረግ አለባችሁ። ስለዚህ አሁን ዝም ብዬ በሱመራር ዬ ልጻፍና ምን እንደሚያመጣ እንባለን። እንደዚህ ባደርገውን አይሰራም ማለት ነው። እየችት አይደለ? ኖት ሰች ፋይል ኦር ዳይሬክተሪ ትክክል አይደለም። ስለዚህ ኬሴሴት ሆን ያልኋችሁ ለዚህ ነው። ስለዚህ አሁን ክሊር እናድርገውና ይህን ክሊር አርዬ ላሳያችሁ። ሲዲ ብዬ ካፒታል አርዬ ዴስክ ቶፕ ዴስክ ቶፕ ትለዋ ሁሌም እቺ የመጀመሪያዋ ዲ በካፒታል መሆን አለባት፣ ሌሎቹ በስሞል መሆን አለባቸው ማለት ነው። እንደዚህ ካረኩ በኋላ ኢንተር ላለውኝ አሁን በኋላ እኔ ዴስክቶፕ ላይ ነው ፋይል ክሬት ማድረግ እየፈለግኩት ማለት ነው። ስለዚህ
ተች ብዬ ተች ብዬ ደስ ያለኝን ስም ላድርገው። ለምሳሌ ኤልዋን ልበለውሽ። ኤልዋን ክሬት ባረገው እዚ ላይ ታዩታላችሁ። ኢንተር ብለው ማለት ነው። ኢንተር ሳረግ አያችሁት አይደለ? ኤልዋን የሚል ክሬት አረገልኝ ማለት ነው። ሶ ኤልዋን የሚል ዴስክቶፕ ላይ አደረገልኝ ማለት ነው። ቅድም ክሬት ስናረግ ዳውንሎድ ላይ ነበር ያስቀመጠው። አሁን ግን እዚ ላይ እንዲታየን አደረግነው። ዴስክቶፕ ላይ ክሬት አረግነው ማለት ነው። እሺ ይህን ካየን ክሬትን ካየን ሌላ ምንድን ነው? አሁን ኤምኬ ሜክ ዳይሬክተሪ የሚለውን ክሬት ዳይሬክተሪ ወር ፎልደር የሚለውን እንዴ አሁንም ልክ እንደ ቅድሙ ኖርማል ያሁን ዴስክቶፕ ላይ የሚያስቀምጥልኝ ያው ዴስክቶፕ ላይ ለማስቀመጥ ምንድን ነው ብያቸዋለሁ። ሲዲ ብዬ ዴስክቶፕ ብዬ ጻፉኝ ማለት ነው። ከዛ በኋላ ነው ስለዚህ አሁን እናደርጋለሁ ኤም ኬ ዲ አይ አር ልና የፎልደሩን ስም ማለት ነው፣ ወይም የዳይሬክተሩን ስም ልክ ከዚህ ጋር ሲ የሚላለ ኤ ብዬ ብሰጠው። ኦኬ ለምሳሌ ኤ የፎልደሩ ስም ኤ ይሆንልኝ አልኩት። ኢንተር ልበለው። ይኸው ኤ የሚባል ፎልደር ክሬት አረግልኝ ማለት ነው። ስለዚህ ክሬት ፋይል እና ፎልደር በዚህ መንገድ ካየን፣ አሁን እነዚህን ደግሞ ማጥፋት ምንፈልግስ እንዴት ምናጠፋቸው? ከውስጡ ደግሞ ሌላ ጽሑፍ መጨመር ብፈልግስ? ለምሳሌ ኤልዋን የሚባል ክሬታር እያለሁ በዚህ ውስጥ ሌላ ጽሑፍ ለመጻፍ ብፈልግስ እንዴት ነው የሚለውን እናያለን ማለት ነው። ኦኬ እንደዛ አድርገን ሴቭ እናደርጋለን። ስለዚህ አሁን ምንድን ነው ይህንን ሴቭ እናደርጋለን። ግን እኔ የፈለኩትኝ በዚህ ውስጥ ያለውን እንዴት ለብቻ ለይተን ማጥፋት እንችላለን፣ ፋይሉንስ እንዳለ እንዴት ነው ሬሙ ማድረግ የምንችል፣ በምን ኮማንድ ነው የሚለውን በቀጣይ ቪዲዮ እናያለን ማለት ነው። በቀጣይ ቪዲዮ እናያለን። እንደዚህ ፎልደሮቹን አሁን ክሬት ያደረግናቸውን ፎልደር ወይም ዳይሬክተሪ እና ፋይሎችን እንዴት ማጥፋት እንችላለን፣ በምን ኮማንድ እናጠፋቸዋለን፣ ድሌት እናደርጋቸዋለን የሚለውን በቀጣይ ቪዲዮ እናያለን ማለት ነው። ሶ እዚህ ጋ ይበቃናል ለዛሬው።